ወደፊት በጣም ስኬታማ የሚሆኑ ሰዎች አሁን ላይ ብዙ አይነት መስዋዕትነቶችን ለመክፈል ዝግጁ ናቸው። አሁን ላይም የሚከፍሏቸው መስዋዕትነቶች ወደፊት እነሱ እየተጠበቁ ያሉትን ህይወት እንዲኖሩ ይፈቅድላቸዋል። አሁን መስዋዕትነት ሲባል ግን ምን ማለት ነው? መስዋዕትነት ማለት ረጃጅም ሰዓታቶች በስራ ቦታ ማሳለፍ ማለት ነው። አሁን ላይ መዝናናትን ትቶ ስራ ላይ ማተኮር ማለት ነው። አላስፈላጊ የሆኑትንም ሰዎች ከህይወታቸው ማስወጣት ሊሆን ይችላል። የወደፊት ህይወታቸው በጣም እንዲያምርላቸው የሚፈልጉ ሰዎች ጧት ጧት የመነሳት ምንም ችግር የለባቸውም። የሚያገኙትንም ገንዘብ ከማጥፋት ይልቅ የሚፈልጉት አላማቸው ላይ ያውሉታል። ስለዚህ መስዋዕትነት በጣም ክሪቲካል ወይም ደግሞ አስፈላጊ የሆነ ቃል ነው። በቀላሉ መስዋዕትነትን እንግለጸው ቢባል ራሳችሁን ዲሲፕሊን የማድረግ ባህሪ ማለት ነው። አሁን ላይ ያለችሁን ትንሽዬ ደስታ ለመደሰት ከመሞከር ይልቅ ነገሩን አቆይታችሁት እናንተ ከመጠብቁት በላይ የሆነ እርካታና ደስታን ማጣጣም ማለት ነው። ሶፍት ዲሲፕሊን፣ ሶፍት ኮንትሮል ወይም ደግሞ ራሳችሁን የመቆጣጠር ጥበብ ይባላል። ወይም ደግሞ ሌሎች እንደሚሉት ሶፍት ማስትሪ። ራሳችሁን ዲሲፕሊን ዳርጋችሁ ስትቆዩ የምታገኙት ውጤት በጣም ረጅም ጊዜ የሚያስጠብቃችሁ መስሎ ሊሰማችሁ ይችላል። እኔ ጋር ሰዎች ብዙ ጊዜ መተው የሚሉኝ ነገር ይህ ነው። ብራያን፣ እኔ በጣም ዲሲፕሊንድ ነኝ ግን ውጤቱ ራቀብኝ አልመጣለ ሚሉኝ ብዙ ናቸው። ነገር ግን ይህ በጣም ስህተት ነው። እናንተ ዲሲፕሊንድ ከሆናችሁ ውጤቱን ወዲያውኑ ነው የምታገኙት። በስፒሪቹዋል ዲቨሎፕመንት እንዲህ የሚሉት አባባል አለ፣ ለኃጢአቶቻችሁ አትቀጡም በኃጢአቶቻችሁ ትቀጣላችሁ እንጂ። ብዙ ጊዜ የሚመስለን እኛ በሰራናቸው ኃጢአቶች ፈጣሪ እንደሚፈርድብን ነው። ነገር ግን በዛው ልክ ግን ከዛም በላይ ራሳችን ላይ ሁልጊዜ እየፈረድ ነው። ምን ስናረግ? ኃጢአት ስንሰራ ማለት ነው። ይህ የመንፈሳዊ አመለካከት ቢሆንም በዕለት ተዕለት ህይወታችንም ላይ ልናመጣው እንችላለን። ጉዳት የሚያስከትሉ ለእናንተ በጣም ጎጂ የሆኑ የምታደርጓቸው ነገሮች አሉ። እዛውም ልክ ግን ለምታደርጉት መልካም ነገር እንዳለ ትሸለማላችሁ። እናም ስትሸለሙ ወዲያውኑ ነው ታገኙታላችሁ። እናንተ በደንብ ዲሲፕሊንድ በሆናችሁ ቁጥር ራሳችሁን እየወደዳችሁና ራሳችሁን እያከበራችሁ ትሄዳላችሁ። ስለ ራሳችሁ ምን አይነት ስሜት ነው የሚሰማችሁ? ራሳችሁን ትወዱታላችሁ? ሰዎች እኔን ይወዱኛል ብላችሁ ታስባላችሁ? ሰዎችም ይጠሏችሁስ ይመስላችኋል? ራሳችሁን በወደዳችሁ ቁጥር፣ ራሳችሁን ባከበራችሁ ቁጥር፣ ለራሳችሁ ትልቅ የሆነ ዋጋን ባስቀመጣችሁ ቁጥር የተሻለ አመለካከት፣ የተሻለ ግንኙነት እናም የተሻለ ደስታን ልታጣጥሙ ትችላላችሁ። ስለ ራስ መተማመን ደግሞ የሚያስገርም ነገር አለ። ማረግ የምትፈልጉትን ቀላልና በጣም አዝናኝ ነገሮችን አላረግም ብላችሁ ከባባድና ማረግ የሚጠበቅባችሁን ነገሮች ባረጋችሁ ቁጥር የራስ መተማመናችሁ ከፍ እያለ ይመጣል። ራሳችሁንም በደንብ እየወደዳችሁ ትመጣላችሁ። የእናንተ ሰልፍ ኢሜጅ ወይም ደግሞ የእናንተ እይታ ከፍ እያለ ይመጣል። ራሳችሁንም እንደተሻለ ሰው እያያችሁ ትመጣላችሁ ማለት ነው። ትላንትና በተነጋገርነው መሰረት ደግሞ የእናንተ ሰልፍ ኢሜጅ እና ሰልፍ ኮንሰፕት የራሳችሁን ብቃት ሊወሰን ይችላል። ስለዚህ በአይምሯችሁ ውስጥ የሳላችሁት የራሳችሁ ማንነት የራሳችሁ እውነታ ይሆናል። ስለዚህ ሶፍት ዲሲፕሊንን እየተለማመዳችሁ ስትመጡና የበለጠ ከባባድ ነገሮችን እያረጋችሁ ስትመጡ አይምሯችሁ ውስጥ የሚለቀቅ ኬሚካል አለ። ይህም ኬሚካል ኢንዶርፊንስ በመባል ይታወቃል። ኢንዶርፊንስ ደግሞ ኔቸርስ ሃፒ ድራግ በመባል ይታወቃል። ኢንዶርፊንስ በአይምሯችሁ ውስጥ በተለቀቀ ቁጥር ደስተኛ እየሆናችሁ ትመጣላችሁ ማለት ነው። ስለዚህ ሁልጊዜም ዲሲፕሊንድ ስትሆኑ አይምሯችሁ ውስጥ የሚረጨው ኢንዶርፊንስ ኬሚካል እናንተን የበለጠ ዲሲፕሊንድ እንድትሆኑ እያበረታታችሁ ይሄዳል። ይህ ማለት ምን ማለት ነው ካላችሁ፣ እናንተ ከባባድ ነገሮችን ማድረግ ያስደስታችኋል። እንደነዚህ አይነት ከባባድ ነገሮችንም ሰርታችሁ ከጨረሳችሁ በኋላ በራሳችሁ ትኮራላችሁ። ኩራት ደግሞ ትልቁ ስሜት ነው። ለዚህ ነው ሶፍት ዲሲፕሊን ወዲያውኑ ሽልማታችሁን ይሰጣችኋል ያልኩት። የሚታይ የሚነካና የሚጨበጥ ነገር ለማግኘት ጊዜ ይፈልጋል፣ እሱ ግልጽ ነው። ነገር ግን የምታገኙት ሽልማት በሙሉ ውስጣዊ ማንነታችሁን ሊያጠነክር የሚመጣ ሽልማት ነው። አሁን ሶፍት ዲሲፕሊን ምንድን ነው? ሶፍት ዲሲፕሊን ልማድ ነው። በምንድን ነው ይህንን ልማድ ላመጣው የምችለው ካላችሁ ደግሞ በልምምድና በሬፔቴሽን ወይም ደግሞ ድግግሞሽ። አንድን ነገር ደጋግማችሁ ስታደርጉ ያ ነገር ልማድ ይሆንባችኋል። ስለዚህ ስኬታማ ከሆኑ ሰዎችና ስኬታማ ካልሆኑ ሰዎች መካከል ያለው ልዩነት ይህ ነው። ስኬታማ የሆኑ ሰዎች ስኬታማ የሚያደርጓቸው ልማዶች አሏቸው። ከነዚህ ልማዶች መካከል ዋነኛ የሚባለው ማድረግ ያለባቸውን ነገር ማድረግ ስላለባቸው ብቻ ማከናወን ነው። አብዛኛው ሰው ግን እንደሚታወቀው ይህንን መንገድ አይከተልም። ብዙ ሰው አቋራጭ መንገድ ይፈልጋል። ያ አቋራጭ መንገድ ደግሞ ወዴት ይወስዳችኋል? ወደ ኮንፈርት ዞን ወይ ደግሞ ወደ ምቾት ክልላችሁ። የኮንፈርት ዞናችሁ ጉድ ደግሞ ተነግሮ አያልቅም። እዚህ የምቾት ክልል ውስጥ ቁጭ ካላችሁ የእናንተን የወደፊት ህይወት ሊያበላሹ የሚችሉ ውሳኔዎችን እየወሰናችሁ እነዛን ተግባራት በማከናወን በነዛም ተግባራት ደስተኛ መሆን ነው። ደስታው ግን ለብዙ ጊዜ የሚቆይ አይደለም።
instant gratification ወይም ደግሞ ጊዜያዊ ደስታ በመባል ይታወቃል። ስለዚህ እናንተ ማረግ የሚጠበቅባችሁ ነገሮች ያረጋችሁ ስትሄዱ ደግሞ አይምሯችሁ በጣም ይጨነቃል ማለት ነው። ለምን ካላችሁ አሁንም ከኮንፈርት ዞናችሁ ይወጣችሁ ስለሆነ ያለመደውን ነገር ደግሞ ስታመጡበት አይምሯችሁ ይደነግጣል መልሶ እዛ ቦታ ላይ ከታችኋል። ለዚህም ነው ብዙ ጊዜ አዳዲስ ልማዶችን ለመልመድ ስትሞክሩ ምትቸገሩት። ታዲያ ሁሉ ጊዜ አይምሯችሁን ችላ ያላችሁት አዳዲስና ማረግ ያለባችሁ ነገሮች ስታረጉ አይምሯችሁ ውስጥ የተቀመጠው ኮንፈርት ዞን እየተለጠጠ ይመጣል። ለክ አዲስ ኮንፈርት ዞን ውስጥ እንደመግባት ማለት ነው። ነገር ግን እዚህ አዲስ ኮንፈርት ዞን ውስጥ ስትገቡ አይምሯችሁ የለመደው ከባባድ ነገሮችንና ማረግ ያለባችሁ ነገሮች ስታረጉ ነው። ስለዚህ ሁሉ ጊዜ ዲሲፕሊን እንደሆናችሁ ማረግ ያለባችሁ ነገር በስሜቶቻችሁ ሳይሆን ማረግ ስላለባችሁ ብቻ ተነስተታችሁ ስታረጉ አይምሯችሁ ኮንፈርት ዞን ውስጥም ሆኖ እየተደሰተ ይመጣል። ለምንድን ነው የሚደሰተው? አይምሯችሁ ኮንፈርት ዞን ውስጥ እስካለ ድረስ ሁሉ ጊዜም ደስታ አለ። በፊት እናንተ ኮንፈርት ዞን የነበረው እናንተን ወደ ኋላ የሚያስቀራችሁ ባህሪያቶች ስብስብ ነበር። አሁን ግን ያንን ኮንፈርት ዞን ቀይራችሁ እናንተን ሊያለመልሙ የሚችሉ ባህሪያቶችን ስታስገቡበት ውስጣዊ ማንነታችሁ እየታደሰ ይመጣል። ማለትም ኢንስታንት ግራቲፊኬሽን ይኖራል ግን ከውስጥ ነው። ሲደመር ደግሞ ወደፊትም ይኖራችሁ ህይወት በጣም ያማረና እንዳቀዳችሁት ይሆናል። ጀርመናዊ ፍልስፍና ጉታ እንዲህ ብሎ ነበር። Everything is hard before it's easy. ሁሉም ነገር ቀላል ከመሆኑ በፊት ከባድ ነበር። ስለዚህ እኔም መመላችሁ ነገር ይሄ ነው። Self discipline ለመገንባት በጣም ትቸገራላችሁ። ከባድ ነው የሚሆነው። በዛ ሰዓት ከራሳችሁ ጋር በጣም ትግስተኛ መሆን አለባችሁ። እስከዛሬ ድረስ ከባባድ ነገሮችን ጀምራችሁ ወደ ኋላ ስታፈገፍጉ ነበር። ያገኛችሁትም ውጤት አንድ ነው። ስለዚህ አሁንም ወደ ኋላ ካፈገፈጋችሁ የተለየ ውጤት አታመጡ። ልክ ከራሳችሁ ጋር ጦርነት እንደመክፈት ማለት ነው። ይህንን ጦርነት እናንተ ልታሸንፉ ይገባል። ሁልጊዜ አይምሯችሁ የሚያሸንፍ ከሆነ ህይወት አይኖራችሁ። ስለዚህ ጠዋት ተነስታችሁ የምታረጉትን ጦርነት እናንተ ምረጡ። ጠዋት ተነስታችሁ ቀላልና አዝናኝ የሆነ ነገር ነው ማድረግ የምትፈልጉት ወይስ ደግሞ ማድረግ ያለባችሁን አስፈላጊ ነገር? ምርጫው ሁልጊዜ የእናንተ ነው። አንድን ልማድ ለመገንባት 21 ቀን ይፈጃል። ስለዚህ ከእናንተ የሚጠበቀው ማድረግ ያለባችሁን ነገር ለ21 ቀን በተከታታይ አንድም ቀን ሳትስቱ መስራት ነው። የረጅም ዓመት ጥናት እንደሚያሳየው ከሆነ ስኬታማ ከሆኑና ካልሆኑ ሰዎች መካከል ያለው ልዩነት ስኬታማ ሰዎቹ ስኬታማ ያልሆኑት ሰዎች ማድረግ የሚያስጠላቸው ነገር እንዳለ ያረጋሉ። ምንድነው ይሄ የሚያስጠላቸው ነገር ካላችሁ ደግሞ ስኬታማ ሰዎቹ ማድረግ የማይፈልጉት ነገር ነው። ነገር ግን እንደዛም ቢሆን ማረጋቸውን አያቁሙ። በዚህም የተነሳ ውጤታማ ይሆናሉ ማለት ነው። ስኬታማ ሰዎች ልክ እንደ ሌሎች ሰዎች ሲዝናኑ መዋልን የሚያስጠላቸው ይመስላቸዋል? በፍጹም። እያንዳንዱ ሰው ሲዝናና ቢውልና ቢያድር በጣም ደስ ይለዋል። ብዙ ስኬታማ ሰዎችም ከቤተሰቦቻቸው ጋር የተሻለና ሰፋ ያለ ጊዜን ቢያሳልፉ ይመርጣሉ። ነገር ግን እንደዛም ቢሆን ለስራቸው ቅድሚያ ይሰጣሉ ለዓላማቸው። ለምን ካላችሁ እዚህ ዓለም ላይ ሁሉም ነገር ትሬድ ነው። አንድ ነገር ማግኘት ከፈለጋችሁ አንድ ነገር መስጠት አለባችሁ ማለት ነው። ስለዚህ ሰዓታችሁን፣ ጊዜያችሁን፣ ኤነርጂያችሁንና ሙሉ አቅማችሁን አውጥታችሁ ለአንድ ነገር ስታውሉ ያ ነገር በጣም ፍሬያማ ይሆንና ለእናንተ ደግሞ ስኬትን፣ ደስታንና ገንዘብን ያመጣል። ስኬታማነት ምቾት አለው ካላችሁ በፍጹም የለውም። ስኬታማ ሰዎች ምቾት በሌለው ቦታ ምቾት እንዲሰማቸው ማድረግ ይችላሉ። ስለዚህ አሁን ለምሳሌ በየቀኑ ለ14 ሰዓት ለስራቸው ለዓላማቸው የሚውሉ ሰዎች ከሆኑ ሙሉ ሰዓታቸውን ስራቸው ላይ ማጥፋታቸው ምንም ምቾት የሚሰጥ ነገር ባይሆንም እነሱ ያንን ለማዳቸውን ከመልመዳቸው የተነሳ ያ ነገር ምቾታቸው ይሆናል። ስለዚህ እናንተ ምቾት የሚነሳችሁ ነገር አባሩና ያንን ነገር ምቾታቸው አርጉ ይለናል ብራያን ትሬሲ፣ ካናዲያን አሜሪካን ሞቲቬሽናል ስፒከርና ደራሲ። ስለ ሶፍት ዲሲፕሊን ያስተማሩን ትምህርት በዚህ መንገድ አቅርቤላችኋለሁ። አመሰግናለሁ። ቻው።